ራት ድንበር እየታየ ነው እንደ ይሄ ነገር ብዬ ራሴን ጠይቄ ያውቃል። የወልቃይት ጉዳይ የፌዴሬሽን ጉዳይ አይደለም። ድፍረት እንዴት ሊያገኙ ይቻሉ? እርሶ ለትግራይ ክልል ምክር ቤት የቀረረ እስካሁን ድረስ የለም። እርሶ የቲፒኤልኤፍ ስራ አስፈጻሚ ኮሚቴ አባል ነው። በሌላ ካፓስቲ እኔ አያስፈራኝም። እንዴ ለምን ያስፈራዋል ኢህአዴግን ቲፒኤልኤፍ? ስለዚህ ወልቃይትም ትግራይ ክልል ነው የሚያስተዳድረው። እንዴ በአፈ ጉባኤነት መስራት የራስ ጉዳይ በራስ መዳኘት ያህል ነው። ወልቃይትን ደረታቸው ላይ ለጥፈው የሞቱ ወጣቶች አሉ። ለምንድን ነው እንደዛ የሆኑት? የፌዴራሊዝሙ መሰረት ራሱ አይደንቲቲ ነው። አንዱ ምንም ልጓም በሌለ ሁኔታ የቀረጽ ነው አንቀጽ ነው። እስከ መጨረሻ ላይ ይፈታ ይችላል። ግን አምስቱ መለኪያዎች ተረጋግጠው ነው ፌዴሬሽን ምክር ቤት የተለያዩ በልዩነት ማለት ነው። የእግዚአብሔር ቃል እኮ አይደለም። አንድነት የሚባል ነገር ላይኖር ይችላል። ይሄ ህገ መንግስቱን ያለመተግበር ነው። በፌዴሬሽን ምክር ቤት አዘጋጅነት ፌዴራሊዝምና ማንነት በኢትዮጵያ በሚል ይዘት በማንነት ጥያቄዎች አፈታት ዙሪያ ትኩረቱን ያደረገና በህግ ባለሙያው ረዳት ፕሮፌሰር ዘሪሁን ይመር የመነሻ ጽሁፍ ቀርቦ ውይይት ተደርጎበታል። በዚህ የህዝብ ተወካዮች የፌዴሬሽን እንዲሁም የክልል ምክር ቤት አባላትና አፈ ጉባኤዎች የፌዴራል የፍትህ አካላትና ምሁራንን ባሳተፈው መድረክ የተገኙት የፌዴሬሽን ምክር ቤት አፈ ጉባኤዋ ወይዘሮ ኬሪያ ኢብራሂም ምክር ቤቱ በህገ መንግስቱ አንቀጽ 62 በተሰጠው ስልጣን መሰረት የማንነት መብት ጋር በተያያዘ ለሚነሱ ህገ መንግስታዊ ጥያቄዎች ምላሽ የመስጠት ኃላፊነት ቢሰጠውም አፈጻጸሙ ግን ውስንነት አለበት ይላሉ። ግዴታቸውን አሟልተው የማንነት የሚታወቅልኝ ጥያቄ ላቀረቡ ማህበረሰብ በአፋጣኝ ምላሽ ለመስጠት የፌዴሬሽን ምክር ቤት፣ የክልል ምክር ቤቶችና የሚመለከታቸው ባለድርሻ አካላት አሁን ላለው የሀገራችን ወቅታዊ ሁኔታ የመፍትሄ አካል በመሆን የቀረቡልንን አቤቱታዎች አፋጣኝ መፍትሄ የሚያስፈልጋቸው ለይተን በጋራ የየድርሻችንን ወስደን ከመቼውም ጊዜ በላይ ዝግጁነታችን በተግባር የምናረጋግጥበት ይሆናል። እንግዲህ የፌዴሬሽን ምክር ቤት እንደሚታወቀው በማንነት ዙሪያ የሚቀርቡ ጥያቄዎች ላይ በህገ መንግስቱ መሰረት ውሳኔ የመስጠት ስልጣን አለው። ይህን ተከትሎ በህገ መንግስቱ በተደነገገው መሰረት የማንነት መብታችን አልተከበረም፣ ክልሎች ተገቢ ወቅታዊ ምላሽ ሊሰጡን አልቻሉ በሚል ተደጋጋሚ የማንነት አቤቱታ የሚያቀርቡ የማህበረሰብ ተወካዮች አሉ። እነዚህ አቤቱታዎች ወቅታዊና ፍትሐዊ ውሳኔ ባለማግኘታቸው ለእንግልት ዜጎቹ እየተዳረጉ ይገኛሉ። ይህም ብቻ ሳይሆን የማንነት ጥያቄ በወቅቱ ምላሽ ባለማግኘታቸውም የግጭትና የመልካም አስተዳደር መንስኤም እየሆኑ መጥተዋል። በመሆኑም የማንነት ጥያቄዎች ህገ መንግስቱንና ህጉ በሚፈቅደው መሰረት በጥናት ላይ የተመሰረተ ምላሽ መስጠት በተለይ በአሁኑ ሰዓት ካለንበት ሁኔታ አንጻር እጅግ አስፈላጊ ነው ብለን ነው የምናምነው። ከኛ አኳያ በኢትዮጵያ ህገ መንግስት ማንነትን በሚመለከት አግባብ በሚከተለው አግባብ ነው የተቀመጠው። ብሔር ብሔረሰብ ህዝብ ማለት የሚከተለውን ባህሪ በተለይም ደግሞ የፌዴሬሽን ምክር ቤት አሁን የቀረቡለትን የማንነት ጥያቄዎች እንደ መስፈርት ወይም ደግሞ እንደ ስታንዳርድ ኖርማቲቭ ፍሬምወርክ አድርጎ እየተጠቀምባቸው ያለው እያየናቸው ያለው እና ፕራክቲካል እየተጠቀምንባቸው ያለው አንደኛው ከቋንቋ ጋር የተያያዘው ሁኔታ ነው። የስነ ልቦና አንድነት ያላቸው ናቸው። ከመልካም ምድር ጋር የተያያዙ እነዚህም የጋራ ጸባይ የሚያንጸባረቁ በዋናነት የፌዴሬሽን ህገ መንግስት እነዚህ እንዳንድ ኖርማቲቭ ወይም ደግሞ ስታንዳርድ ተደርገው በመውሰድ እያንዳንዱ የማንነት ጥያቄ ያቀረበ አካል ከእነዚህ መመዘኛዎች አኳያ እንዴት ነው መታየት ያለበት የሚል ነው። ስለዚህ እስካሁን በሄድንባቸው ርቀቶች አንዳንድ የሚያነጋግሩ ነገሮችም አሉ። ከዚህም መድረክ ላይ የተነሳ ይመስለኛል። አሁን ቋንቋውን ካሟላስ ማንነቱ ሊፈቀድ ይችላል ወይ? እነዚህ ነገሮች በኩሙሌቲቭ ነው መታየት ያለባቸው ወይስ በተናጠል ነው የሚለው ከመልካም ምድር ጋር የማይገናኙ የተበታተኑ በሚመለከት ማንነታቸው እንዴት ነው ሊከበር የሚችለው የሚለውን በትክክል የሚመልስ አይደለም። ስለዚህ በእኛ እምነት እስካሁን ድረስ ስንጠቀምበት የነበረው እነዚህን እንደ ኩሙሌቲቭ እነዚህ ሊያሟላ መቻል አለበት፣ በህገ መንግስቱ ላይ የተቀመጡትን ማሟላት መቻል አለበት በሚል ነው እየወሰድናቸው ያለ ነው። የፌዴሬሽን ምክር ቤት ለማጠናከርና ስልጣን ተግባሩን ለመዘርዘር በወጣው አዋጅ ቁጥርም 25193 አንቀጽ 19 ላይ ማንኛውም ማህበረሰብ ማንነት ያልተዋወቅልኝ ራስ በራስ የማስተዳደር ተሸራርፏል፣ ቋንቋዬን፣ ባህሌን፣ ታሪኬን
የማሳደግበት ሁኔታ አልተመቻቸም። በአጠቃላይ በፌዴራል ህገ መንግስቱ የተደነገጉ መብቴ አልተከበረም ወይም በማንኛውም ሌላ ምክንያት አለት ፈጽሙብኛል የሚል እምነት ካደረበትም ተዋረዱን ጠብቆ ጥያቄውን ለምክር ቤት ማቅረብ እንደሚችል በህግ ተመልክቷል። እኛ ጋር ለረጅም ጊዜ የቆዩ የማንነት ጥያቄዎች አሉ። እነዚህ ጥያቄዎች በተለይም ደግሞ የክልሎችን ኮንሰልት በማድረግ ክልሎቹ በመጀመሪያ እንዲያዋቸው በማድረግ አንዱ እንዲዘገዩ ካደረጋቸው ምክንያቶች የክልሎቹ በህግ የተሰጣቸው ስልጣን ስላለ ነው። የሚያሳየው የክልል መፍትሄን አሟጦ መጨረስ ግዴታዎችን መኖሩንም ያሳያል። ይህ እንደተጠበቀ ሆኖ ግን የማንነት ጥያቄ የቀረበለት ክልል በሁለት ዓመት ጊዜ ውስጥ ውሳኔ ካልሰጠው ወይም በተሰጠው ውሳኔ ቅሬታ አለኝ የሚል ወገን ጉዳዩን ለምክር ቤቱ በቀጥታ ማቅረብ እንደሚችልም በዚሁ የ25193 ላይ ተደንግጎ ነው የምናገኘው። ይሁን እንጂ ፌዴሬሽን ምክር ቤትም ሆነ የማንነት ጥያቄ የቀረበላቸው ክልሎች በህጉ በተደነገገው መሰረት መፈጸም አልተቻለም። የሚቀረቡትም የማንነት ጥያቄዎች በወቅት ባለመፈታታቸው የመልካም አስተዳደርና የግጭት መንስኤ እየሆኑ የመጡበት ሁኔታ ነው ያለው። ውሳኔ የሚሰጥበት የጊዜ ገደብን በተመለከተ ምክር ቤቱ የቀረበለትን ጥያቄው ከቀረበለት ቀን ጀምሮ ከሁለት ዓመት ባልበለጠ ጊዜ ውስጥ ውሳኔ ይሰጣል የሚል ነው የተቀመጠው። በዚህ መሰረት የፌዴሬሽን ምክር ቤት አሁን በሁለት ዓመት ጊዜ ውስጥ እየሰጠ ነው ወይ? እነዚህም ለምክር ቤት የቀረበ አቤቱታ በትግራይ ክልል ምዕራባዊ ዞን የሚገኙ የወልቃይት ማህበረሰብ በሁለት ጊዜ ነው ያቀረቡት፣ በ2008ና በ2010 አካባቢ 2010 ባለፈው ዓመት ሲሆን አቤቱታው ደግሞ ሌላ ክልል አማራ ክልል የመካለል የአማራ ብሔርተኝነት ጥያቄ የሚመለከት አቤቱታ ነው ያቀረቡት። እንግዲህ አቤቱታውን ለክልሉ ምክር ቤትም ስለማቅረባቸው የሚያሳይ ያቀረቡት ማስረጃ በወቅቱ አላገኘንም። ቢሆንም ሌላ ጊዜ ግን ቀርበው ደግሞ ለትግራይ ክልል ምክር ቤት አቅርበና የሚል የደረሰኝ ከማመልከቻቸው ጋር አያይዘው አቅርበዋል። ሆኖም የትግራይ ክልል የወልቃይት ኮሚቴ ነን የሚሉት ህጋዊ ስርዓቱን ተከትለው ለክልሉ ምክር ቤት ያቀረቡት የማንነት ጥያቄ የለም በሚል በተለይም ባለፈው መስከረም ላይ ባካሄድ ነው መድረክና ከዚህ በፊት በ2008 ዓ ም በቀረበው ላይ ለህጋዊ ስርዓቱን ተከትሎ ለክልሉ ምክር ቤት የቀረበልን ነገር የለም የሚል መልስ ነው የሰጡት። እና እነዚህ በአጠቃላይ በህገ መንግስቱ መሰረት የማንነት ጥያቄዎች በእኛ በኮሚቴ ደረጃ ማመልከቻ ያስገቡ ወደ 6 የሚደርሱ ናቸው፣ እስከ 2010 ማለት ነው። በመስከረም ወርም ያየናቸው ናቸው ማለት ነው። ሌሎች እንግዲህ አሁን ደግሞ እየመጡ ያሉ አሉ። የፌዴሬሽን ምክር ቤት በህገ መንግስቱና በአዋጅ ቁጥር 25193 በተሰጠው ስልጣንና ተግባር መሰረት ከማንነት ጋር ተያይዞ ለቀረቡ ጥያቄዎች ህግን መሰረት በማድረግ የተሟላ ባይሆንም ምላሽ የሰጠ መሆኑን ከዚህ ከቀረበው ሪፖርት ማየት ይቻላል። ነገር ግን የማንነት ጥያቄን አንስተው ለረጅም ዓመታት ምላሽ ሳያገኙ የቀሩ ማህበረሰቦች ፈጣን ምላሽ ባለማግኘታቸው በምክር ቤት ውስጥ አልተወከልንም የሚል ስሜትም እንዲያድርባቸው ምክንያት ሆኗል። እንግዲህ ያጋጠሙ ችግሮች ላይ ዋናው ከማንነት ጋር ተያይዘው የሚቀርቡ ጥያቄዎች ምክር ቤቱም ሆነ ጥያቄው ይቀርብላቸው ክልሎች ወቅታዊ ምላሽ ባለመስጠታቸው የግጭትና የመልካም አስተዳደር ችግር መሆናቸው ነው። 2 ሚሊዮን የሚደርሱ ዜጎቿን ከአንድ ቦታ በመግፋትና በማፈናቀል ኢትዮጵያ በአሁኑ ጊዜ ከዓለም ቀዳሚውን ቁጥር ይዛለች። ችግሩን ለመፍታት ሁሉም በየደረጃው ያለ አመራር የጋራ ፍላጎትና ማንነትን ባከበረና ህገ መንግስታዊ የሆነውን አሰራር በማስቀደም ጉልህ ሚና ሊጫወቱ ይገባል ነው የተባለው። በመድረኩም ከእናንተ ጥያቄ አቅርቦ በይግባኝም ይሁን ሌላ መንገድ በቀላሉ የቀናቸው አለ። ለምሳሌ በአፋር ክልል የሚገኘው የአባላ ማህበረሰብ የቀና ይመስላል፣ ውሳኔው ተሎ ባይፈጸም። በአማራ ክልል የሚገኘው የቅማንት ማህበረሰብ የቀና ይመስላል፣ ይቅናው። ግን 5ቱ መለኪያዎች ተረጋግጠው ነው? የአማራ ክልል ምክር ቤት ለምሳሌ እንግዲህ እኔ ማዕከሉ ስለሆን አጎባም ሲወሰን ቅማንትም ሲወሰን በጥናቱ በአንድ ወይም በሌላ መልኩ ነው ያለሁበት። ያው ምስክር ነኝ ማለት ነው። ይልማ ሚጥፋም ምስክር ነኝ፣ መቆም ይችላል። ሲጠና ቆይቶ 5ቱ ህገ መንግስታዊ መለኪያዎች አሟልቶ ስለማያሟላ ጥያቄው ውድቅ ነው ብሎ ምክር ቤቱ ወስኗል። እነዚህ መለኪያዎች ምንድን ናቸው? ቅድም የገለጽኳቸው ናቸው። ህገ መንግስታዊ ናቸው። ምንም ምርጫ የለንም። ይግባኝ በቀረበበት ወቅት ቡድን ላክን አሉ አቶ ወርቁ። ቡድኑ ሄዶ እነዚህ መለኪያዎች አረጋግጦ መጥቷል መሟላታቸው። ኮመን ኢንተሊጀንሲ ኦፍ ላንጉጅ አለ። የቅማንት ህዝብ ለቅሶ ላይ ሲገናኝ፣ ገበያ ላይ ሲገናኝ በራሱ መግባቢያ ቋንቋ ነው የሚጠቀመው። ይሄ ተረጋግጧል። ኮንቲጊዩቲውስ በሚገባ ተረጋግጧል።
ኮመን ካስተም የሚለው ስትረጋግጧል። ግሪያቱ እዛ ጋር አማራም ትግሬም ቅማንትም ነው የሚኖሩት በጋራ። በእርግጥ ያ የተለየ የለቅሶ ስርዓት፣ ያ የተለየ ጋብቻ ስርዓት፣ ያ የተለየ ባህል በወሳኝ መልኩ ተረጋግጧል። እኔ እስከማምነው አልተረጋገጠም። የተወሰነው ፖለቲካዊ በሆነ መንገድ ነው፣ በህገ መንግስቱ መሰረት አይደለም። ስለዚህ ምክር ቤቱ ስራውን ስለመስራቱ ይጠራጠራል። የተባለውን ጥያቄ እንኳን መለሳችሁ፣ ግን የመለሳችሁበት መንገድ ዞሮ ዞሮ ሌሎች ተመሳሳይ ጥያቄዎችን ማስከተል አይቀርም። ካልቀናቸው መካከል አሁን ለምሳሌ እንበል አንዳንዱ አይ ገሌማ ብሔረሰብ አይደለም፣ ያነሳው ጥያቄ የመገለል ነው፣ እንደ ሜንጃ ኮንቶማ ዋቴቨር ምናምን አልቀናቸውም በቀላሉ እንዲህ እየተባሉ ተመልሰዋል። እርግጠኛ ነኝ እኔ አልሄድኩም፣ ግን ዝርዝር ጥናቱን ግን ያው ቀደም ሲል ባየነው መሰረት ያልተካሄደ ስለመሆኑ ጠራጠራል። በኦሮሚያ ዞን ሁለት ጥያቄ ብቻ ነው ያለው። በደቡብ ብሔር ብሔረሰቦች ህዝቦች ክልል ደግሞ የሚበዛው እዛ አካባቢ ነው። ስንት ነው አሁን ያው መልስ እንሰጣለን ያላቸው አንድ አራት ናቸው። አብዛኛው ጥያቄዎች ግን ከመልካም አስተዳደር ተያይዞ ነው ጥያቄው፣ ከመገለል ተያይዞ ነው ጥያቄው። ግን ፌዴሬሽን ነው አሁን እየጠየቀ ያለው እና በብዛት ያሉ ደቡብ ብሔር ብሔረሰቦች ክልል እንደሆኑ ሌላ ክልል ግን አላየንም። ስለዚህ ይሄ ጥያቄ ለምሳሌ ወልቃይትን ለሚያስተዳድረው፣ ለምሳሌ ራያን ለሚያስተዳድረው ክልል አስፈጻሚ ከባድ ጥያቄ ነው። ለእናንተም እንደሚቸግራችሁ አምናለሁ። ለዚህ ግን እዚህ ላይ ስንቆም በተቻለ መጠን ለመሸሽ ጥረት ከማድረግ የሚሻለው ምንድን ነው? ኦኬ ይሄ እነዚህማ ችግሮች እኮ ግልጽ ናቸው። በቃ መልሱ ምንም ሊሆን ይችላል። የወልቃይት ህዝብ ነገ ባለህበት ልቆይ ሊል ይችላል፣ ወይም በዚህኛው መንገድ ሊወስን ይችላል። ዞሮ ዞሮ ግን ፍሪና ፌር ነፃና ትክክለኛ የሆነ ህጋዊነት ያለው ማጣራት ተካሂዶ የግለሰቦቹ ጥያቄ ተገቢውን ምላሽ እንዲያገኙ የቡድኖቹ ቡድን ናቸው አክቹዋሊ የቡድን ጥያቄዎች ተገቢውን ምላሽ እንዲያገኙ ማድረግ ነው የሚቀለው። ይህን መቀበል ነው የሚሻለው። ያልተሟላ ነገር ካለ እንኳን ለፕሮሰሱ ማለት ነው አዋጅ ቁጥር 250 ለማስተግበር እንዲመች ይሄ ይሟላልን ማለት ነው። ከጥያቄዎቹ በኩል የሚነሳ ነው። ከዚህ በፊት ያለው እናውቃለን፣ ሁላችንም ቦናችን ያውቀዋል። ጥያቄዎቹ እነማን የሆኑ እነማን እኮ በየመንገዱ አዲስ አበባ መግባት እስኪሳናቸው ድረስ ስታሰሩ ሲደበደቡ እንደነበር ምን የአደባባይ ምስጢር ነው። ኦንላይን ላይ ያለ ነገር ስለሆነ አሁን ምንም ወዲያና ወዲህ የምንልበት ነገር አለ። አድሎ ተፈጸመ እንዴ? ፌዴሬሽን አድሎ ተፈጸመ እንዴ? ብሔር አይደለም መታየት ያለበት። ይሄ ተርሶ አልጠበቁም። ብሔር አይደለም መታየት ያለበት። ቅማንት የመለሰው ማን ነው? መልስ የሰጠው ማን ነው? የተከበሩ አቶ ያሉ ባሉበት ነው እና እነሱ እሳቸውን ብሔራቸውን ወልቃይት የሁለቱም ያለው መሳሳብ ነው እንጂ አሁን ወልቃይት ሁለት ነው ያለው። አንደኛው በአማራ ክልል የወልቃይት የአማራ ማንነት ጥያቄ እውቅና ይሰጠው የሚል አለ። በትግራይ ክልል ደግሞ አይ እኛ የሚነግሩ ናቸው እንጂ የወልቃይት የማንነት ጥያቄ የለንም የሚለው ተፈራርሞ እንደ ዞንም እንደ ወረዳም ያስገቡት አሉ። ይሄ በዚህ ጉዳይ የሚያጣት አይደለም ማለት ነው። የወልቃይት ጉዳይ የፌዴሬሽን ጉዳይ አይደለም። የተከበሩ አቶ ያለሙ አባተ በነበሩት እሳቸውን በጊዜው ባረጋገጡት ለትግራይ ብሔራዊ ክልል እንዲሄዱና የትግራይ ብሔራዊ ክልል ምክር ቤት እንደተቀበለ አረጋግጠውና ነግረውናል። ይህ ስህተት ከሆነ እንታረማለን ወይም እናንተ ትታረማላችሁ ማለት ነው። ይሄ ከቀረበ በኋላ እሺ፣ ጊዜው ሄደ። ከሄደ በኋላ ደግሞ ምንድነው የተደረገው? በፌዴሬሽን ምክር ቤት ላይ ደብዳቤ ጽፋችኋል። ደብዳቤ የጻፋችሁት ምንድነው የሚለው የተሟላ ነገር የለም ተብሎ የተጻፈው የተሟላ ነገር ስለሌለ አሟልታችሁ ስላልመጣችሁ ጉዳዩን አናየው የሚል ደግሞ ደብዳቤ ተጽፏል። ያልተሟላ ከሆነ ለምን ከሁለት ዓመት በኋላ ተጠብቆ አልተሟላም ይባላል? ፌዴሬሽን ምክር ቤት ለምን አየው ብዬ አሁን ስታቀርቡ ድምስምስ ያለ ነገር የመሰለኝ ነገር አለ። ግልጽ ሁን፣ እኛም ግልጽ ሁነን ሌላውን ግልጽ እንዲሆን እኛም ምላሽ መስጠት ስላለብን ነው። ወልቃይት ጥያቄ ሆኖ ሀገራዊ ጥያቄ ሆኖ አለ ውስጥ የዛ አካባቢ ጥያቄም አይደለም ኢንተርናሽናል ተባይም ይዘዋል አይደል?
ምንም አሁን ቆይ ያገሬ ሞቀው ማነሳይ ሞቀው ያገሬ ወቀው ነገር ክብርት አፈ ጉባኤ አከብራለሁ አስተያየቶን ግን እርሶ ምን ተቸገሩ ይመስለኛል ለምን እርሶ የቲፒኤልኤፍ ስራ አስፈጻሚ ኮሚቴ አባል ነው በሌላ አካባቢ በሌላ ካፓሲቲ ወልቃይት ያለበትን አካባቢ የሚያስተዳድረው ቲፒኤልኤፍ ነው የሃውስ ኦፍ ፌዴሬሽን ደግሞ ክብርት አፈ ጉባኤ ነው ይሄ ጥያቄ ወደዚህ ሲመጣ ተወደደም ተጠላ ገለልተኝነት ባለው መንገድ መከናወን አለበት እርሶ ባያስቡትም ይቸገራሉ በዚህ ጉዳይ እርግጠኛ በጣም ይቸገራሉ እርሶ በግል በንጽህና ሊሰሩ እንኳ ቢሞክሩ በዚያ ካፓሲቲ በሌላ መንገድ በትልቁ ኤግዜክቲቭ ኮሚቲ ውስጥ ካሉ እንዴ አፈ ጉባኤነት መስራት የራስ ጉዳይ በራስ መዳኘት ያህል ነው በጣም ከባድ ነው ወደ ዋናው ምክር ቤት ለማስተላለፍ በጣም ነው የሚቸገሩት ብያስባለሁ ይቅርታ ከይቅርታ ጋር ነው የምናገረው ያው እንግዲህ ነፃ መድረክ እርስዎን ፈቅደዋል ትላለህ ምንድነው በመርህ ደረጃ ያንድን ሰው ጉዳይ ራሱ ዳኛ ሊሆንበት ስለማይችል ማለት በጣም ከባድ ነው እንግዲህ የወልቃይት ጥያቄ እውነት ለመናገር ይሄን አዋጅ ለጊዜው ወደ ጎን እናርገው አሁን ተወደደስ ተጠላስ ያኛው ምክር ቤት አየው አላየው ይሄኛው ምክር ቤት በመሰረቱ ቀደም ሲል ክብርት አፈ ጉባኤ የአማራ አፈ ጉባኤ ገልጸው እንደነበረው እኔም ያለኝ መረጃ ጉዳዩ ቀደም ባለው ጊዜ ለአቶ ያለው ቀርቦ አቶ ያለው የይጣራ መጠየቅ እንግዲህ እንደው በፌስቡክ ሳይቀር አስራፍቶት ነበር ደብዳቤውን ባንተው ለጥቅም የሚሆን ለጉዳት ወደ ትግራይ ምክር ቤት እንደተላከ እኛ ብቻ ሳይሆን ብዙ ሰው እንግዲህ ይጣራ ማለት ነው ዞሮ ዞሮ ወደዛ ከሄደ ይጣራልን እንደማለት ነው ኦኬ ይጣራ ሳይጣራ ቀርቶ ወልቃይትና አካባቢዋ በሌሎች አካባቢዎችም ጭምር ነው ያልሰማሁት የራያ አካባቢ ጥያቄም ቢመጣ ባይመጣ ማለት ነው ከማንነትና ከአስተዳደር ወሰን ጋር በተያያዘ ደም አፋሳሽ ግጭቶች እንደሚካሄዱ አገር ያውቃል ዓለም ያውቃል አይደል ምንም ሌላ ነገር ሳይኖር ማለት ነው ቲፒኤልኤፍ እንደሚለው የመልካም አስተዳደር የማንነት ምንም አይሰራም ጥቅም የለውም መልካም አስተዳደር የነዚህኞቹ አካል አይሆንም ማለት ሳይሆን ቤዚካሊ ጥያቄዎቹ የአካባቢ ጥያቄዎች ናቸው የግሩፕ አይደንቲቲ እና የዚህ አስተዳደራዊ ወሰን እና ፍላጎት ጥያቄዎች ናቸው እነዛን የሚያንጸባርቁ ጥያቄዎች ናቸው አሁን ተከትሎ ለክልል ምክር ቤት ለትግራይ ክልል ምክር ቤት የቀረበ እስካሁን ድረስ የለም እስካሁን ድረስ ስለዚህ በአቋራጭ ወደ ፌዴሬሽን ምክር ቤት ከመጣ ፌዴሬሽን ምክር ቤት የሰጠው መልስ ትክክል ነው ማለት ነው። ህጉን ተከትሎ አሰራሩን ተከትሎ ነው የማንነት ጥያቄ መልስ ማግኘት ያለበት። በዚህ አቋም እስካሁን ወልቃይት ህዝብ የማንነት ጥያቄ ለክልል ምክር ቤት ያቀረበው የለም። ስለዚህ የትግራይ ክልል እና ደግሞ ገዢው ፓርቲ ቲፒኤልኤፍ በክልሉ ውስጥ የሚነሱ የማንነት ጥያቄዎችን ከማፈን በመለስ ነፃ በሆነ መንገድ ለመመለስ ምን ያክል ዝግጁ ነው? የማንነት ፖለቲካ አራማጅ አይደል ቲፒኤልኤፍ? ኢህአዴግ እንደዛ አይደለም? እነዚህ ሁለት ጥያቄዎች ለምን ልዩ ሆነው ይታያሉ? ለምን ያስፈራሉ? ህዝቡ በነፃነት የመሰለውን እንዲወስድ ለምን ነው የማይፈቀደው? ሚለው አሁንም ያልተሻገረው እንደሆነ በግልጽ ያሳያል። ከቃላት ጦርነቶችም አልተሻገርንም። በአንደኛው ክልል በኩል የህዝብ ጥያቄ አይደለም ተቀላላ ጥያቄው የለም የሚልን አይ ጥያቄ ያለን የሚለው ግን ባንድ ሳይድ እኔ አሁን በድፍረት መናገር የሚቻለው የወልቃይት የራያ እንደተባለው በትግራይ ክልል ተካለው የሚገኙ ቢሆንም የዛ አካባቢ ጥያቄ ብቻ አይደለም አሁን ፋክቹዋሊ 3ቱን አመት ከ2008 ጀምሮ ወልቃይትን ደረታቸው ላይ ለጥፈው የሞቱ ወጣቶች አሉ። ለምንድን ነው እንደዛ ይሆኑት? ጥያቄው ስለሌለ ነው አይመስለኝም። አሁን የወልቃይት ህዝብ እየጠየቀ ያለው እኛ እንደ ህዝብ የማንነት ጥያቄ የለንም ጥያቄያችን የልማት ነው። በእኛ ስም የማንነት ጥያቄ አለ ብለው ለሚያነሱ የክልል ምክር ቤት የክልል መንግስት የፌደራል ተቋማት ህግና ስርዓት እንዲያስይዙ የሚል ጥያቄ ነው ህዝቡ እያነሳ ያለው። ወልቃይት እዚህ አዲስ አበባ ድረስ አልመጡ የወልቃይት የማንነት ጥያቄን በማንሳታቸው ምክንያት ተሰደው ተቃያቸው ተፈናቅለው አዲስ አበባ ፌዴሬሽን ምክር ቤት ኢትዮጵያ ቴሌቪዥን እናንተ ድረስ አመጡ? ወዴት ወዴት ነው መስለው?
አላማጣ እስር ቤት ሄደን ማየት እንችላለን። የታሰረ አማራ የለም? አማራ ነው ብሎ በመጠየቁ ዳንሻ እስር ቤት ሄደን ማየት እንችላለን? የታሰረ የለም? ስለዚህ እንዲህ በማለት አይደለም እንፈተው ወይም ደግሞ አገልግሎት ለረጅም አመታት ይህን ጥያቄ ሲጠይቅ የነበረ የወልቃይት ኮሚቴ ላይ አገልግሎት ሌላ ኮሚቴ አደራጅተን በማምጣት ጥያቄውን እናደረሰብሰው ብን ሞከራ ይሆንም ይሆነሽ። ስለዚህ እኔ ካሰራር አላመለከቱን የትግራይ ብሔራዊ ክልላዊ መንግስት ጥያቄውን ለማዳመጥ ፍላጎት የለውም እያን ያቆም እንትልየን ያን ጥያቄ ለማዳመጥ ፍላጎት ከሌለው እኛ አናይም ብለን የዜጎችን መብት የምናፍነው ከሆነ ትክክለኛ መስማት አይደለም። ስለዚህ ምንም ይሁን ምንም ጥያቄውን አዳምጠን እልፍ ብለን ግማሽ መንገድ እንኳን ሄደን በተራ ፕሮሲጀር ሳንታጠብ ችግሩን ለመፍታት ዲስከሽን ውስጥ ጆሮ ብንሰጥ ጥሩ ይመስለኛል እንጂ ፌዴሬሽን ምክር ቤት ከዚህ በኋላ የጥያቄ አይመለከተውም ብሎ አቋም መያዝ ለዚህ ወቅት የሚመጥን ሶሉሽን ነው ብዬ አስባለሁ። የማንነት ይታወቅልኝ ጥያቄ በሁለት ክልል ብቻ ነው ያለው። ቤንሻንጉል የለም፣ ቤንሻንጉል ጉሙዝ ክልል ሲሆን ስላላችሁ። ጋምቤላ የለም። ምናልባት ከተሳሳትኩኝ ያለው ሁለታቸው ምናምን የምንሰራው ስለሆነ ጋምቤላ የለም፣ ሶማሌ የለም፣ አፋር የለም፣ ትግራይ የለም፣ አማራ ክልል የለም። ህግና ስርዓቱን ጠብቆ የማንነትን ታዋቂነት ጥያቄ አያስገብቶ እነዚህ የጠቀማቸው ክልሎች በፌዴሬሽን አሁን የለም። የዲናል ፖለቲክስ አይነት ነገር የክህደት ፖለቲካ ነው የሚሆነው። አሁን ያኛው እንደሌለ ለመቁጠር ወደምንሄድበት ውይይት ውስጥ ብንገባ ብዙ ጥቅም የለው። አላገለገለም ላለፉት 27 ዓመታት። የሚሻለው እውነቱን እውነት ብሎ በዛ ላይ እንዴት እንፍታው ያን ችግር፣ ይሄን የተፈጠረ ችግር በምን መልክ እንፍታው ማለት አይቀልም ወይ? ምክንያቱም ለእናንተ ስላልቀረበ ለምክር ቤቱ ስላልቀረበ እኔን አይመለከተኝም ወይም ደግሞ እኛ እናየው ለማለት ድፍረት እንዴት ሊያገኙ ይቻሉ? ሰው ይከብዳል በጣም። መጀመሪያ ማንነትን የሚቀርም አለን የሚል አካል በክልሉ ያለው መስተዳደር እርከኖች ጠይቆ ፕሮሰሱን ሄዶ ክልል ከወሰነ በኋላ ፌዴሬሽን ይገባል ይላል ማለት ነው። ጥያቄዎቹ ገዝፈው ሄደው የሰብአዊ መብት ጥሰት ካስከተሉ በኋላማ እንዲህ ሁለት ዓመት ከሞላው ከዛ በኋላ እንቶኔ ካላቀረበ ከዛ ካልመጣ እንዴት ሊባል ይችላል? ኦልሬዲ የሰብአዊ መብት ጥሰት ደርሷል። ግሮስ ሂውማን ቫዮሌሽንስ ሂውማን ራይትስ ቫዮሌሽን ደርሷል። ሰው መሞት ጀምሯል። የፌዴሬሽን ምክር ቤት በራሱ መንገድ መፍታት እየቻለ መፍታት እንዳይቻል እጁ ማድረበት የሚል ነገር አለኝ። ምንድን ነው ፈጥኖ ይመለከተኛል አይመለከተኝም በሚል ላይ እጁን እንትን አላደረገም። ማጓተት ነው የነበረው። እኔ እያልኩ ያለው ሀቁን ነው እየተናገርኩ ያለሁት። ሀቁን ህግና ስርዓቱን ተከትሎ ይህ ፌዴሬሽን የገባው ይሄ ነው። አሁን እንፈታለን እያል ያለ ነው ይሄ ነው። የማንነት ፖለቲካን በድፍረት የምናራምድ ድርጅቶች ነን ኢህአዴግ። ታዲያ እንደዛ ከሆነ የወልቃይት የራያ የማንነት ጥያቄ ለምን ይከብደዋል? ኢህአዴግን ቲፒኤልኤፍ ለምን ያስፈራዋል? ኢህአዴግን ቲፒኤልኤፍ እነዚህ ላይ በግልጽ መነጋገር ካልቻለ ወደ ትክክለኛ መፍትሄ ምን መጣ አይመስለኝም። በተጻፈ ህግ፣ በአሰራር፣ በታሪክ ከህዝብ ግጭት በበለስ ችግሩን ለመፍታት ዝግጅት እያደረግን እንዳልሆነ ነው የሚያሳይ። ለምን ይፈራል? በዛ አካባቢ እንዲህ አይነት ጥያቄዎች በነጻነት እንዲቀርቡ ቅድመ ሁኔታ ለምንድን ነው ማናመቻቸው? ጥያቄ በማፈን ጥያቄው የለም ወደ ማለት ለምንድን ነው የምንሄደው? ይህን ካልቀየርን አልተማርንም ማለት ነው። አሁንም መልሰን ወደ ችግር ውስጥ ነው የምንገባው። እውነት ምቹ ሁኔታ አለ በዛ አካባቢ ጥያቄው አዎንታዊ የሚሆን አሉታዊ ምላሽ እንዲያገኝ የሚደረገው ነገር እሱ የመጨረሻው ውሳኔ ነው። ግን ምቹ ሁኔታ አለ ወይ? ጥያቄው በምንም መልኩ ይቅረብ እንዲቀርብ የሚፈቅድ ምቹ ሁኔታ አለ ወይ? ማፈን እኮ ነው ያለው። ስለዚህ አሁን ፌዴሬሽን መልስ መስጠት እየተዘጋጀ ያለው ለሁለቱም ክልል ነው። አሁን እንዳስቀመጥነው ማለት ነው። አሁን ክልል ካልመለሰው ያው አጥንተን ምናልባት የተከበረ አቶ ወርቁ የካቲት አሉት እንጂ ከጥር እንጀምራለን ነው እኛ። ከጥር እንጀምራለን ቢሻል ቢሻል እናንተ መልሱት፣ ካልሆነ እኛ ጥር ጀምረን ለቀጣይ ጉባኤ እናቀርባለን። ለቀጣይ ጉባኤ ማለት ነው።
በእነዚህ አራት ወይም አምስት የማንነት ታዋቂ ጥያቄ ማለት ነው። በሌላው ግን የምንገባው ነገር የለም ማለት ነው። ክልሎች ካልፈቀዱ አንገባም የሚለው ሀሳብን እኔ አልቀበለውም። ክልሎች የማንነት ጥያቄን አንቀበልም ብለው ቢደፍቁ የት ላይ ነው የምንቆመው? ፌዴሬሽን ምክር ቤት የት ላይ ነው የሚቆመው? ስለዚህ በግልሎች በጎ ፍቃድ ላይ ብቻ ነው የሚመሰረተው ማለት ነው። ፕራክቲካሊም አንቀበልም የሚሉ ክልሎች አሉ። ለመስማት ለማዳመጥ ፍላጎት የሌላቸው ክልሎች አሉ። ለምሳሌ አማራ ክልል በ1987 የአስተዳደር ወሰኑ ተካሏል ብሎ መውሰድ አይቻልም። በ1984 ነው የተካለለው። በዚህ ምክንያት አሁን ከአስተዳደር ወሰን ጋር ከማንነት ጋር የሚያያዙ ጥያቄዎች ሊስተናገዱበት የሚገባው መንገድና አግባብ ይህንን አርጊመንት መነሻ አድርጎ መታየት ይኖርበታል ከሚል ለማንሳት ነው። የትግራይ ብሔራዊ ክልላዊ መንግስት የራያን እና የወልቃይትን ህዝብ ጥያቄ ለማዳመጥ የሚችል ስታንድ ላይ ነው ያለው አይደል? ፍራንክሊ ስፒኪንግ ክብርት አፈ ጉባኤ ቆቦ ላይ ከራያና አላማጣ ተፈናቅሎ የመጣውን ሰው ቢያዩ የተሻለ ይመስለኛል። በማንነት ምክንያት ጥያቄ ስላነሳ የወልቃይት ጉዳይ የፌዴሬሽን ምክር ቤት ጉዳይም አይደለም የሚል ጉዳይ ይዞ ከመጣ እንደውም በባሰ መንገድ ነው ጥያቄውን ለማየት እየሞከረ ያለው ማለት ነው። ከዚህ በፊት እንደነበረ ቅድመ ሁኔታ አልተሟላም፣ ምንም አለም አላለም ከሚለውም ዘሎ የኔ ጉዳይ አይደለም፣ ምክንያቱም በአካባቢው የማንነት ጥያቄ የለም የሚል ሌላ ጥያቄ ስለቀረበ። እኔ መሆን ያለበት የሚመስለኝ እንደ አይነት ጥያቄዎችም ካሉ የማንነት ጥያቄ አለም ብለው ለሚያነሱ ጥያቄዎች ጉዳዩ ሲታይ ሌላ ማስረጃ ሆኖ ይታይ ካልሆነ በስተቀር ቶታሊ ጥያቄ የለም ብሎ መደምደም የሚያስችለው ነው ወይ? እንደተባለው ህይወት እየጠፋ ነው። አንዱ ክልል በከፍተኛ ደረጃ ሰፊ የሆነ ንቅናቄዎች አሉ ያነሳችሁት ነገር፣ ግን እኛ ያቀረብነው ጥሬ ሁኔታዎችን ነው። የቀረበው ጥያቄ በማመልከቻው ላይ የተቀመጠው ነገር ነው። ከቀረቡት ማመልከቻዎችም የሰው ህይወት መጥፋቱ ለምሳሌ ይህን ያህል ሰዎች ተሰውረውብናል፣ ይህን ያህል ሰዎች ሞተውብናል የሚል ለተከበሩ አፈ ጉባኤም ቀርቧል፣ ለእኛ ኮሚቴም ቀርቧል። ስለዚህ እነዚህ ከዚህ አኳያ ሪፖርት መልክ ክልሉም ቀርቧል፣ ወደ ክልሎችም ቀርቧል። በነገራችን ላይ በዚህ ጥያቄ አፈታት ዙሪያ የእኛ ፓርቲ በአቋም ደረጃም የያዘው ባለፉት ዓመታት ጥያቄውን ኢግኖር እያደረግን ህብረተሰቡ ወደ ግጭት ጭምር እንዲገባ አድርገናል የሚል አቋም ነው ያለን በእኛ በኩል። ስለዚህ ህብረተሰቡ ነፃ ሆኖ በዘረጋነው አሰራር መሰረት እንዲስተናገድ ኢህአዴግ ምቹ ሁኔታ መፍጠር አለበት፣ እኛም መታገል አለብን። ከዛ ውጭ ጉዳዩን አሁንም በችላ እያለፍነው ከሆነ ሰላማዊ በሆነ መንገድ ጥያቄው እንዳይፈታ እያመቻቸ እንደሆነ የሚሰማኝ እና የፌዴሬሽን ምክር ቤትም ታሪካዊ ኃላፊነት ያለበት ይመስለኛል። እስካሁን ግን ወደ ፌዴሬሽን የመጣው ነገር የለም። ስለዚህ ምንድነው ግን ገኖ የሚታየው? ይህን ነገር ነው ገኖ የሚታየው። ስለዚህ ገዢ ችግሩ ምንድን ነው የሚል በጣም እንዳላችሁት ጥናት ያስፈልጋል። ክብርት አፈ ጉባኤ ባለፉት ጊዜያት በተከታታይ በሚሰጧቸው መግለጫዎች ውሳኔ የሚመስሉ መግለጫዎችን ጭምር እስከ መስጠት መድረስ አለቦት ብዬ አልወስድም። መንግስት ማንነቶችን ለማቀፍ የሚረዱ የወሰን ነጻነትን ማስፈን፣ ሌብነትና ብልሹ አሰራርን መታገል፣ አግላዊ ፖለቲካን ማስወገድ፣ የግጭት አፈታት ዘዴን ቀድሞ መቀየስና የመንግስትና የህዝቦችን ግንኙነት ለማጠናከር ጥናትን ማዕከል ባደረገ መልኩ ስራ ሊሰራ እንደሚገባም በመድረኩ ተጠቁሟል። አሁን ከመንግስቱ ልክ ስራ ላይ መዋል የሚጀምረው እነዚህን ክልሎች በተጠቀሱት መስፈርቶች መሰረት ስናዋቅራቸው አለመዋቀሩ ብቻ ይሄ መስፈርቶቹ ስራ ላይ አለመዋላቸው ብቻ ሳይሆን ያሉትንም ክልሎች ቁመና ስንመለከተው ያንን ነው የሚያሳየው። ሚዛናዊነት የሌላቸው ክልሎች ናቸው እነዚህ። 4.5 ሚሊዮን ህዝብ ያለው አንድ ክልል ሊሆን ሲችል ከሌላ ወገኑ ጋር ተጨፍልቆ ክልል ነው ተብሎ ተሰይሟል። በዛ ልክ ደግሞ ልናየው ማን ችለው የአጋጣሚ ተጠቃሚ የሆነ አካባቢ ደግሞ ራሱ ችለው ክልል ነው። ይሄ አጋጣሚ ተጠቃሚ ነው የሚመስለው።
ይሄ በጥናት ላይ አለ መስረቱን ያሳያል። በጥናት ላይ ቢመሰረት ኖሮ እዚህ ቦታ ማን አለ ከማን ጋር ማን ይኖራል ያሰፋፈር ፓተርኑ ምን ይመስላል የሚናገረው ቋንቋ በምን ያህል መጠን ምንኛ ነው አንድ ብቻ ምን ይመስላል ያ ህዝብ ፈቃደኝነት የሚገልጽበት ስርዓት አበጅቻለሁ ወይ ሊል በተገባ ነበር። አሁን ባለንበት ሁኔታ ላይ ስንመለከተው ይሄ የተከተለው ፌደራሊዝም የት እንዳደረሰን አይተነዋል። ሰው ቆም ብሎ በትክክል መታየት ያለበት ወቅት አሁን ይመስለኛል ለኔ ማለት ነው። ከህገ መንግስቱ አፈጣጠር ጀምሮ ባለፉት አመታት ህገ መንግስቱን መሰረት አድርገን በሰራናቸው ስራዎች በመጡ ውጤቶች በሚቀሩን ስራዎችና ተልኮቻችን እንዴት መፈጸም እንዳለብን በየደረጃው እየተግባባን መሄድ ላይ በጣም ሰፊ ክፍተት ስላለ የመጣ ችግር ነው። ከዚህ መጀመር ይኖርብናል። ናሽናል ኮንሰንሰስ የፈጠርንበት ህገ መንግስት አለን ወይ ከሚል መጀመር አለብን። የለንም ባይኔ። እኔ ፌደሬሽን ምክር ቤት በርካታ ስልጣኖችና ኃላፊነቶች ተሰጥቶታል። አንዳንድ ጊዜ እኔ በራሴ በጣም እደነቃለሁ። መዋቅራዊ አደረጃጀቱን አይና የተሰጠው ኃላፊነት ማች የሚያደርጋል። ምርጥ ህገ መንግስት ነው፣ የምርጦች ምርጥ ነው። እንደዚህ ይሉ ነበር አንዳንዶቹ። ሌሎች ህገ መንግስቶችን ያነበቡ አይመስለኝም። እንደዚህ ሲሉ ስለሌሎች ህገ መንግስቶች ምን ያህል ያውቃሉ እነዚህ ሰዎች? ምርጥ ህገ መንግስት ነው አንድ ህገ መንግስት። የአንድ ሀገር ህገ መንግስት ዞሮ ዞሮ በዛች ሀገር ብሔራዊ ኮንቴክስት ነው የሚቀረሰው እና ከሌሎች ጋር ሲወዳደር ምናልባት መርሆችን ይሆናል ታሳቢ የምናደርገው እንጂ ዞሮ ዞሮ አንድ ህገ መንግስት ለአንድ ሀገር ነው የሚወጣው። የምናወዳድርበትን ነገር ላይ ራሱ ጥንቃቄ ያስፈልጋል ማለት ነው። አንድ ሰው ትዝ ይለኛል ሳውዝ አፍሪካ መንግስትን ምርጭው እየስ ምናልባት ከህገ መንግስቶቹ ትንሽ የሚቀርበት የደቡብ አፍሪካ ህገ መንግስት ነው አንድ ጊዜ። ነገር ግን እሱም ቢሆን ከኛ ያንሳል አለ። ምክንያቱም ምንድነው አለ ብሔር ብሔረሰቦችን ያገባል። በተሳሳተ መንገድ የምንተርካቸው የታሪክ አንጓዎቻችንም በጣም ብዙ ናቸው። ለኢፍድሪ ህገ መንግስት መሰረት ተደርጎ የተወሰደው ለምሳሌ ብሔራዊ ጭቆና ነው ተብሏል። ብሔራዊ ጭቆናን የምናይበት መንገድ ግን የተስተካከለ አይደለም። ፊውዳሊዝም በየትኛውም የዓለም አካባቢ ታይቶ ያለፈ ክስተት ነው። ነገር ግን የኛ ሁኔታ ፊውዳሊዝምን ከአንድ የህብረተሰብ ማንነት ጋር አጣብቆ የማየት አደገኛ በሽታ ስላለብን እሱንም እኛም ጭምር በደንብ ስለሰበክ ነው የህዝቦችን መስተጋብር የሚያላላ መሳሪያ ሆኖ የቆየው። ይሄ በህገ መንግስታችን ላይ ጥልቅ የሆነ መግባባት ፈጥረን እንዳንዘልቅ አድርጎናል ማለት ነው። ክልሎች የሚዋቀሩበት የህገ መንግስቱ መለኪያ ባልነበረበት ሁኔታ ነው ክልሎችን ያዋቀሩ። ይሄ ባለፉት ቅርብ ዓመታት በሀገሪቱ ውስጥ ለተከሰቱ ግጭቶች ከሚጠቀሱ ምክንያቶች መካከል አንዱና ትልቁ ሆኖ ነው አሁን እየመጣ ያለው። ስለዚህ ለዚህ ዘላቂ መፍትሄ መፈለግ ይኖርብናል። ማንነትን በሰፊው አቢውዝ አድርገናል። ዋናው ነገር ምንድነው? የእያንዳንዱ ያለው ሐሳብ፣ የእያንዳንዱ ያለው ፍላጎት በተለይ እንደ ሀገር ማንነት